ጤና ይስጥልኝ የኢትዮ ፍቅር ቤተሰቦች እንደምን ከረማችኋል? ለዛሬ ለማስተዋሻነት ይሁን ዘንድ የግሎሪ ዘገየ ገብረ መድኅን አጭር ታሪክ ይዘንላችሁ ቀርበናል። ፕሮግራማችን ቆዩ። ግሎሪ ዘገየ በ1929 ዓ.ም ተመረጠ። ከአባታቸው ከአምሳ አለቃ ገብረ መድኅን ሮባ ቀዊሳና ከእናታቸው ከወይዘሮ ፈለቀች ዳኜ አምቦ ቦዳ አቦ ተብላ በተጠራ መንደር ተወለዱ። በዚህ ቦታ እንኳን የአድዋ አርበኛ እና የጦር መሪ መለኛውና ፖለቲከኛው ፊታውራሪ ሀብቴ ደነግዴ መወለዳቸው ይታወቃል። የአንደኛና መለስተኛ ሁለተኛ ደረጃ ትምህርታቸውን በአምቦ ከተማ እንዲሁም የከፍተኛ ደረጃ ትምህርታቸውን በአዲስ አበባ ጀነራል ወንጌት ተምረዋል። በህግ ኤልኤልቢ ዲግሪያቸውን ከአሜሪካ ቺካጎ ብላክስቶን ኮሌጅ የተቀበሉ ሲሆን በ29 ዓመታቸው በሥነ ጽሑፍ ከቀዳማዊ ኃይለ ሥላሴ እጅ ሽልማት ወስደዋል። ብዕረ ከባድ የነበሩት ጸጋዬ በተለይ የግጥሙን ሐሳብ ጥልቀት ለመረዳት ማሰብና ማሰላሰልን ይጠይቃል። ጸጋዬ ከ30 በላይ የሆኑ ቲያትሮችን በአማርኛ በእንግሊዝኛ ደርሰው በውጭ ቋንቋ ተርጉሞ አቅርቧል። በተለያየ የኃላፊነት ደረጃ ቲያትር ቤቶችን በዳይሬክተርነት መርተዋል። ቤተ ቲያትር መስርተዋል። በአዲስ አበባ ዩኒቨርሲቲ በመምህርነት ሰርተዋል። በባሉ ዘርፍ በምክትል ሚኒስትርነት ሀገራቸውን አገልግለዋል። በሙያውም በአፍሪካና በተቀረው ዓለም የታወቁ ሲሆን የቲያትርና የጥናት ዝግጅታቸውን በሴኔጋል፣ በናይጄሪያ እንዲሁም በግብጽ እና በተለያዩ የአፍሪካ ሀገሮች አቅርበዋል። በ1960ዎቹ በተባበሩት መንግስታትና በአፍሪካ አንድነት ድርጅቶች መሪነት በዳካር በተከናወነው የአፍሪካ የባህልና የኪነ ጥበብ ጥናትና ምርምራቸውን አቅርበዋል። ኦዳ ኦኮራክል የተሰኘ ቲያትራቸውን በእንግሊዝ፣ ዴንማርክ፣ ኢጣሊ፣ ሮማኒያ፣ ታንዛኒያ፣ ናይጄሪያ፣ ኬንያ እና አሜሪካ በማቅረብ በሙያው የገዘፈ ዝነኝነት እንዲያገኙ እንዲሁም ከተለያዩ ዓለማት እውቅናና የኖቤል ሽልማት እንዲያገኙ አስችሏቸዋል። በሥነ ስብዕ ወይም አንትሮፖሎጂ ጥናት ተመራማሪ፣ አያሲ፣ ዳይሬክተር፣ ባለቅኔ፣ ጸሐፊ ተውኔት የነበሩት ግሎሪ ጸጋዬ ከሰሯቸው ሥራዎች ለአብነት ኦቴሎ፣ ማክቤዝ፣ ሀምሌት የመሳሰሉት የሼክስፒር ሥራዎች እንዲሁም ከሙለር ሥራ ውስጥ ታፍቱፍ እና ዶክተር ለራሴ የመሳሰሉትን በክላሲክ ቋንቋ በመተርጎም በአማርኛ አቅርበዋል። ለሎሬት ሌሎች ሥራዎች ውስጥ የከርቦ ሰው፣ የሸዋ አክሊል፣ ጆሮ ደግፍ፣ የደም አዝመራ፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ መልእክተ ወዛደር፣ ሀሁ ወይም ፐፑ፣ አቦጊዳ ቀዊሶ የተባሉ ሥራዎች ሲኖራቸው በግጥም ደረጃ ደግሞ አድዋ፣ ቴድሮስ፣ አይመርካቶ፣ ጴጥሮስ ያችን ሰዓት፣ አዋሽ፣ ይድረስ ለኛ፣ እሳት ወይ አበባ እና ሌሎች ስፍር ቁጥር የሌላቸው የሚያስደምሙ የሚያምሩና የሀገር ፍቅር ስሜትን የሚያቀጣጥሉ ግጥሞች ይጠቀሳሉ። በተለያዩ የአፍሪካና የአሜሪካ ዩኒቨርሲቲዎች በብላክ አርትስ ኤንድ ፌስቲቫልስ ያስተማሩት ግሎሪ ጸጋዬ ገብረ መድኅን ባለትዳርና የሶስት ልጆች አባት የነበሩ ሲሆን ፌብሩዋሪ 25 በፈረንጆች 2006 በኒውዮርክ ውስጥ በሕክምና ላይ እንዳሉ አርፈዋል። በመንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን በክብር አርፈዋል። ላዳመጣችሁን አመሰግናለን። በመጨረሻም የግሎሪ ጸጋዬን አንድ የኦሮምኛ ግጥም ጋብዘናችኋል። መልካም ቆይታ። በዚህ ግጥም ነረጋልማ አባ ጋዳን ሰውየውን በ1964 ዓመተ ምህረት ደቡብ ቦረና ድሬ ሊበን ሄጀ ነው ያገኘሁት። እችንም ስነ ግጥም የጫድኩት እዚያው ነው። በአጋጣሚ ካገኘኋቸው ታላላቅ ሰዎች ውስጥ በአንደበተ ርቱዕነቱ ያስደነቀኝ ሰው ነው ነረጋልማ። በእምነቱ የኦሮሞ ሕዝብ ሁሉ አባገዳ ነኝ ብሎ ነው የሚያምን። ሕይወቱም በገዳ ሥርዓትና
ህገጋt ብቻ የታጠረና የተወሰነ ነው ነበር ልበል መሰለኝ ሆነ አርፏል ጋዳ ኢልማ ጋልማ ባጋዳ በኦሪት ሆነ በሐዲስ ኪዳን በቅዱስ ቁርአን ሆነ በማርክሲዝም ወይም የባዕት ናቸው ከውጪ መጡ መጤ ሃይማኖቶች ናቸው ብሎ በሚያምናቸው ነባርና ዘመናዊ ስርዓቶች ሁሉ አይምንም ጋዳ ስርወ ቃሉ ካ አዳ ነው ካ እግዚአብሔር አዳ ስርዓት ነው ሃይማኖት ነው ህግ ነው ባህል ነው ልክ እንዶሪት ህግ የእግዚአብሔር ስጦታ የካ መመሪያ ነው ካ አዳ ኢልማ ጋልማ አባ ጋዳ ሩቱ ጀማ ብፁ ጀማ ለካ አንተ ነህ አባ ጋዳ ኢልማ ጋልማ ያዳ ኦሮሞ ሻማ ዋቃ ጋዲኒ ነማ ኦሊኒ ሱማ አካሱማ የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ አጋኡጋ ጂጋሎጋ አባ ሰርዳ አባ ጋዳ አባ ፈርድ ነባለባሉ እምቅድመ ኦሪት ባህሉ ያይ ቢያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ ሰአት አርካ ኦግ ጋዳ ያድባሮ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አከሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢድ ኢዶ ምድር ተነባቢ አስር ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀባ ጂሾ የማቅዲሾም ማቃዲሾ የነሙቴሳ ካምባላ እንደ ብራቡ ካምፓላ ማና ዳላ አከማንዳላ ማቀደለ አከማቀደለ የፉላኒ ካኖ ደለ የምትሰኝ የምታሰኝ የጎና ቤት አባ ወራ የላሊ ቤት ላሊ በራ የከረዩ አባ ከራ በጎፈሬ ስሪት ላባ አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ ያዱ ግንባር ተቀዳሚ የአዲስ ዘመን መጻው አደይ አዳ አዱኛን እል እሰይ የምትታሰኝ የምትሰኝ አዱ አዱኛ አባ ቢሌ ያካኪሌ ያአባቢሌ ለካ አንተ ነህ ጋዳ ጋዳም ያለም ሰላም ጋዳ ቢሊሱማ ሳቃ ፈካ ጉራች አከዋቃ የጻህፍት አምላኩ አንኒ ያለበሰህ ድርብ ካንኒ የጥቁር ፈርዖን ልሳን ያደ አዳ ፀሐይ ብርሃን የአዱሊስ አዱኛ ኪዳን
አባ ገዳ አባ በዓል የቅድመ አክሱማዊት ቃል ያሰርቱ በሮች መሰላል የማለዳ ንጋት ጸዳል የኦሩስ ኦሪሳ ተምሳል ለካ አንተ ነህ አጋኡጋ ጂጋሎጋ ያኢቢያ አባ ቃሉ የማይቀለበስ ቃሉ ሩቱ ጀማ የተባልከው አጋሱማ እንደ አክሱማ ያደ ኦሮሞ ሻማ አባ ገዳ ኢልማ ገልማ ለካ አንተ ነህ 1964 ድሬሊባ ወሊ ገለን ሄዲና ደዊ እንደ ጂገለ ፈደዊ እንደ ጂገለ ደዊ እንደ ጂገለ